ሰላም ውድ አዲስ ፋክት ቤተሰቦች፣ የሰዓቱን አሁን መረጃ ዜናዎች ይዘን መተናል። በዜናዎቻችን ላይ ከመንደሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። በኢትዮጵያ የጨመረ የመጣውን የኮሮና ቫይረስ ወረርሽኝ ስርጭት ተከትሎ ሚሊኒየም አዳራሽ ወደ ሆስፒታልነት መቀየሩ ይታወሳል። ዛሬ ደግሞ በአዲስ አበባ የሚገኝ ሌላ ተልቅና ለሌላ አገልግሎት ሲውል የነበረ ስፍራ ተቀይሯል። በሊባኖስ ያሉ ከ133 በላይ ዜጎችን አሰሪዎቻቸው ከቤት አስወጥተው ተተዋቸው ሄደዋል መባሉን ተከትሎ በስፍራው የሚገኘው የቆንስላ ጽፈት ቤት ምን አደረገ፣ ዜጎቹስ በምን ሁኔታ ላይ ይገኛሉ የሚለውን ዝርዝር መረጃ እናቀርባለን። የግብጽ የውጭ ጉዳይ ሚኒስትር ከስከዛሬው ሁሉ ጠንከር ያለ መግለጫ ሰጥተዋል ተብሏል። ግብጽ ራሷን አዘጋጅታለች ስላሉትም ነገር የምንላችኋለን። በሌላ በኩል ሱዳን ወደ ውጥረት የሚመሩ ማናቸውንም ነገር አልቀበልም ብላለች። ሁለቱንም ጉዳይ በተመለከተ ዝርዝር ይኖረናል። ኢትዮጵያ ከወደ ግብጽ የተቃጣን ጥቃት በማክሸፍ ድል ማድረጓ ተሰምቷል። መቀመጫቸውን ግብጽ ያደረጉ የሳይበር ወንጀለኞች በኢትዮጵያ በተለያዩ ዘርፎች ላይ ጫና ለመፍጠር የተቃጡ የሳይበር ጥቃቶች መክሸፋቸው ታውቋል። ለመሆኑ ጥቃቱ ሊደርስ የነበረው በየትኞቹ ዘርፎች ነበር? በምን ያክል የመንግስትና የግል ተቋማት ላይስ ጥቃቱ ተሰነዘረ? ጥቃት አድራሾቹም ለምን ይህን ተግባር እንደፈጸሙ ተናግረዋል? ዝርዝር ያለ መረጃ በጉዳዩ ላይ ይዘናል። አንድ ከፍተኛ ባለስልጣን በፍላጎታቸው ከኃላፊነታቸው መልቀቃቸው ተሰምቷል። በዚህም ላይ ያገኘነውን መረጃ እናቀርባለን። ውድ ታዳሚያን፣ እጃችሁን መታጠብና ርቀታችሁን መጠበቅ አትዘንጉ እያለን ከላይ ሰማችኋቸውን እንዲሁም ሌሎች አጫጭር ዜናዎችን በዝርዝር እንመለከታለን። አብራችሁን ቆዩ። የኢትዮጵያ ወጣቶች ስፖርት አካዳሚ ለጊዜ የኮሮና ህሙማን ማገገሚያ ማዕከልነት መዘጋጀቱን የጤና ሚኒስትሯ ዶክተር ሊያ ታደሰ አስታወቁ። ሚኒስትሯ በፌስቡክ ገጻቸው ባሰፈሩ ጽሑፍ ስፖርት አካዳሚው 300 ቀላል ምልክት የሚያሳዩና ምንም ምልክት የሌላቸው ነገር ግን በቤታቸው ለመቆየት አመቺ ሁኔታ የሌላቸውን ታካሚዎች ለመቀበል ዝግጁ ሆኗል ብለዋል። በጣና ሐይቅ ላይ የተከሰተውን የእምቦጭ አረም ለመቆጣጠርና ለመግታት መንግስት የመፍትሄ እርምጃዎችን በተጠና አግባብ ተግባራዊ ማድረግ ጥረቱን አጠናክሮ እንደሚቀጥል ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን አስታወቁም። ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ጨምሮ የፌዴራልና የአማራ ክልል ከፍተኛ የመንግስት የስራ ኃላፊዎች በደቡብ ጎንደር ዞን ሊቦ ከምከም ወረዳ ቅርኛ ቀበሌ ተገኝተው በጣና ሐይቅ ላይ የተጋረጠውን የእምቦጭ አረም አደጋ ተመልክተዋል። አቶ ደመቀ የእምቦጭ አረምን ለመቆጣጠር መንግስት የመፍትሄ እርምጃዎችን በተጠና አግባብ ተግባራዊ ማድረግ ጥረቱን አጠናክሮ ይቀጥላል ብለዋል። በጣና ሐይቅ ላይ የተከሰተውን የእምቦጭ አረም በዘላቂነት ለማስወገድ የሚያስችል የረዥምና የአጭር ጊዜ የመፍትሄ እርምጃ ተግባራዊ ይደረጋልም ነው ያሉትም። በጣና ሐይቅ ህልውና ላይ የተደቀነው ስጋት ወደ ለየለት የተፈጥሮ ቀውስ እንዳያመራ የፌዴራል መንግስት ችግሩን ለመፍታት የሚያስችሉ ስራዎች እያከናወነ መሆኑንም አስረድተዋል። ሀገሪቱ ካሏት ታላላቅ የተፈጥሮ ጸጋዎች መካከል የጣና ሐይቅ ብረ ብዙ ፋይዳ በውስጡ መያዙን ጠቁመው የሐይቁን ደህንነትና ጤንነት በማስጠበቅ ረገድ ሁሉም የድርሻውን እንዲወጣ ጥሪ አቅርበዋል። በአሁኑ ጊዜ እየተወሰደ ያለው የመፍትሄ አማራጭ አደጋውን በመቀነስ ረገድ አጋሽ ፋይዳ ቢኖረውም በዘላቂነት አረሙን ከሐይቁ ለማስወገድ የተቀናጀ ርብርብ እንደሚያስፈልግም አስምረውበታል። የጣና ሐይቅን እምቅ ጸጋ ለመጠበቅና የአካባቢውን ነዋሪዎች የኢኮኖሚ ተጠቃሚነት ለማሳደግ የመሰረተ ልማት ጥያቄዎች በእቅድ ይመለሳሉ ማለታቸውን ከምክትል ጠቅላይ ሚኒስትር ጽህፈት ቤት የተገኘ መረጃ ያመለክታል ሲል ፋና ብሮድካስቲንግ ኮርፖሬት ዘግቧል። ምሁራን በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ሳይንሳዊና በእውቀት ላይ በተደገፈ ጥናታዊ ሀሳቦችን ለዓለም አቀፍ መድረኮች በማቅረብ ኃላፊነታቸውን ሊወጡ እንደሚገባ ተገለጸም። የሳይንስና ከፍተኛ ትምህርት ሚኒስቴር በታላቁ የኢትዮጵያ ህዳሴ ግድብ ወቅታዊ ሂደት ዙሪያ ባዘጋጀው መድረክ ላይ የተለያዩ ምሁራን ተገኝተው ውይይት አካሂደዋል። ግብጾች ግድቡን በተመለከተ እያደረጉት ያለው እንቅስቃሴ ከፍተኛ በመሆኑ በኢትዮጵያም አሁን ያለው መነሳሳት እንደ ድጋፍ ተጠናክሮ ሊቀጥል እንደሚገባም በውይይት መድረኩ ላይ ተነስቷል። ታላቁ የኢትዮጵያ ህዳሴ ግድብ ሁሉም ኢትዮጵያን ከዕለት ጉርሳቸው በመቀነስና በመረባረብ የገነቡት ግድብ በመሆኑ አሁን ላይ ከልጅ እስከ አዋቂ ያለውን ወቅታዊ የግንባታ ሁኔታ መሰረት በማድረግ ርብርብ ሊያደርግ እንደሚገባም ተገልጿል። በውይይት መድረኩ ላይ ንግግር ያደረጉት የሳይንስና ከፍተኛ ትምህርት ሚኒስትር ፕሮፌሰር ሂሩት ወልደማርያም ከሱዳን ካርቱም፣ አሜሪካና ከሌሎች የውጭ ሀገራት የሚኖሩ ኢትዮጵያን የዩኒቨርሲቲ መምህራን በዚህ አንገብጋቢ ወቅት ለህዳሴ ግድቡ ያላቸውን ድጋፍና ትብብር እያሳዩ ነው ብለዋል። የሳይንስና ከፍተኛ ትምህርት ሚኒስትር ዴታ ዶክተር ሳሙኤል ክፍሌ በበኩላቸው የትምህርትና ስልጠና ማህበረሰብ በታላቁ የኢትዮጵያ ህዳሴ ግድብ ላይ በሳይንስና የትምህርትና ስልጠና ማህበረሰብ በታላቁ የኢትዮጵያ ህዳሴ ግድብ ላይ በሳይንስ የተደገፉ ምክረ ሀሳቦችን በማቅረብ የግድቡን ስኬት ከዳር ለማድረስ ከሁሉም አካላት ጋር በቅንጅት እንደሚሰራ ገልጸዋል። የኢትዮጵያ የግል ከፍተኛ ትምህርትና የሙያ ተቋማት ማህበር ፕሬዚዳንት የሆኑት ዶክተር ሞላ ጸጋዬ እንደገለጹት
ግብጽ በጉዳዩ ለሌላ አካል ቅሬታ ብታቀርብም ሌላኛው አካል በኢትዮጵያ ጫና የመፍጠር ምንም አይነት መብት የለውም ብለዋል። ግብጽ በግድቡ ዙሪያ ኢፍትሃዊ ተግባር እየፈጸመች በመሆኑ ኢትዮጵያ ያላትን እውነት ይዛ ግድቡን መገንባት መቀጠል እንዳለባትና ለዚህ ደግሞ የሁሉም ሚና ከፍተኛ ሊሆን እንደሚገባ አሳስበዋል። ምሁራን ሳይንሳዊ በሆነ መንገድና እውቀትን መሰረት ባደረገ መልኩ በግድቡ ዙሪያ ጥናታዊ ጽሑፎችን በማቅረብ የዓለም አቀፍ ተሰሚነት ያለውን ሀሳብ ማቅረብ ይጠበቅባቸዋል ተብሏል ሲል ዋልታ ዘግቧል። በሊባኖስ ያሉ ከ133 በላይ ዜጎችን አሰሪዎቻቸው ከቤት አስወጥተው ትተዋቸው ሄደዋል። በዚህ ሳምንትም 100 የሚሆኑ ኢትዮጵያን የቤት ሰራተኞች በመዲናዋ ቤይሩት በሚገኝ የኢትዮጵያ ቆንስላ በር ላይ አሰሪዎቻቸው ጥሏቸው በመሄዳቸው ከፍተኛ ችግር ውስጥ መግባታቸውን ተናግረዋል። 3 ኢትዮጵያን የቤት ሰራተኞች በአንድ ሰዓት ውስጥ በቆንስላ በር ላይ አሰሪዎቻቸው ትተዋቸው መሄዳቸውን ቢቢሲ አስነብቧል። ቆንስላ ጽፈት ቤቱ በበኩሉ ከተጠቀሰው ጊዜ ጀምሮ ከ133 በላይ ዜጎቻችን አሰሪዎቻቸው ከቤት አውጥተው ጽፈት ቤት አካባቢ ትተዋቸው ሄደዋል ሲል አሳውቋል። የዜጎችን መብት እንዲጠብቅ ተደጋጋሚ ቅሬታዎችን ለሊባኖስ መንግስት ሲቀርብ ቆይቶ 66 ዜጎችን ብቻ በሊባኖስ ሰራተኛ ሚኒስትር አስተባባሪነት መጠለያ እንዳያገኙ ተደርጎ ነበር። ቀሪዎችን ችግር ላይ ወደቁ ዜጎቻችንን በሊባኖስ የሚገኝ የኢትዮጵያ ኮሚኒቲ ማህበርና ሌሎች በጎ ፈቃደኛ ኢትዮጵያን በማስተባበር ያልተነሱ ዜጎቻችንን ካለፉት ሳምንታት ጀምሮ በተከታታይ በማንሳት ማረፊያ እንዲገኝላቸው ተደርጓል። ካለፈው ሳምንት ጀምሮም እስካሁን ድረስ በቆንስላ ጽፈት ቤቱ አካባቢ ማረፊያ ያላገኙ ዜጎች የሉም ብለዋል። አሁንም ቢሆን በየዕለቱ በተመሳሳይ አንዳንድ አሰሪዎች ኃላፊነታቸውን ባለመወጣታቸው ምክንያት ዜጎች ላይ የደረሰ ያለው ችግር እንደቀጠለ ነው ያለው ቆንስላ ጽፈት ቤቱ በዜጎቻችን ላይ የሚደርሰውን የመብት ጥሰት ከዓለም አቀፉ የሰብአዊ መብት ሕጎች ድንጋጌዎችና ግዴታዎች አንጻር ከኮቪድ-19 ወረርሽኝ አኳያ ዘላቂ መፍትሄ እንዲገኝለት ተደጋጋሚ ጥያቄዎችና ቅሬታዎች ለሊባኖስ መንግስት እየቀረበ እንደሚገኝ ገልጿል ሲል ቢቢሲ አስነብቧል። በታላቁ የህዳሴ ግድብ ላይ የሶስትዮሽ ስምምነት ከመፈጸሙ በፊት ኢትዮጵያ ግድቡን የመሙላት ስራ እንዳትጀምር የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ጫና እንዲያሳድር ግብጽ በድጋሚ ጠየቀችም። ኢትዮጵያ ግድቡን መሙላት ከመጀመሯ በፊት ወደ ድርድሩ የማትመለስ ከሆነ ግብጽ የራሷን አማራጭ ለመውሰድ እንደምትገደድ የውጭ ጉዳይ ሚኒስትር ሳሚ ሽኩር ትላንት ተናግረዋል። ግብጽ ባለፈው አርብ በህዳሴ ግድብ ላይ ሲደረግ የነበረውን የሶስትዮሽ ውይይት ያለ ውጤት ማብቃቱን ተከትሎ የጸጥታው ጥበቃ ምክር ቤት ጣልቃ ገብነት ጠይቃ ነበርም። የኢትዮጵያ የውጭ ጉዳይ ሚኒስትር በተመሳሳይ ቀን ባወጣው መግለጫ ግብጽ ጉዳዩን ወደ ጸጥታው ምክር ቤት መውሰዷ ተቀባይነት የለውም ብሏል። ውጤት ያጣው የሶስትዮሽ ውይይት ኢትዮጵያ በተያዘለት ጊዜ ግድቡን ከመሙላት የሚያግዳት ነገር እንደሌለ የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው ተናግረዋል። ኢትዮጵያ በተፈጥሮ ሀብቷ ለመልማት የታችኞቹ ተፋሰስ ሀገራት ይሁንታን ማግኘት ግድ አይላትም ማለታቸውን አሶሺየትድ ፕሬስ ዘግቧል። የግብጽ የውጭ ጉዳይ ሚኒስትር ሳሚ ሽኩር የትላንት እሁድ መግለጫ ከእስከዛሬው ሁሉ ጠንከር ያለና ከስምምነት መድረስ ካልተቻለ ጊዜው ሲደርስ ይፋ ለሚደረገው ሌላ አማራጭ ግብጽ ራሷን ማዘጋጀቷን ገልጸዋል። አሜሪካ የጸጥታው ጥበቃ ምክር ቤት አባል ሀገራትና የአፍሪካ ህብረት የሶስቱን ሀገራት ጥቅም የሚያስጠብቅ ስምምነት ይደርስ ዘንድ ጥሪ አድርጋለች። በኢትዮጵያ ግድብና ሱዳን መካከል በታችኞቹ የተፋሰስ ሀገራት የተራዘመ ድርቅ ሲከሰት ምን ያክል ውሃ ይለቀቅ፣ እንዲሁም በሶስቱ ሀገራት መካከል ወደፊት ሊፈጠር የሚችል የግጭት እንዴት ይፈታ በሚል ከሳምንት በላይ ሲያደርጉት የነበረው የቪዲዮ ውይይት ውጤት አላስገኘም። በተያያዘ ዜና ሱዳን በህዳሴ ግድብ ላይ ነገሮችን ከማባባስ ወደ ተጨማሪ ውይይት መመለስ እንደሚገባ አሳሰበችም። ሱዳን ወደ ውጥረት የሚያመሩ ማናቸውንም ነገር እንደማትቀበልና መነጋገርና መደራደር ብቸኛ መፍትሄ ነው ሲሉ የሱዳን የውሃ ሀብትና መስኖ ሚኒስትር ያሲር አባስ ተናግረዋል። ግድቡ በውሃ ከመሞላቱ በፊት ከስምምነት እንዲደረስ የሱዳን ፍላጎት መሆኑንም ሚኒስትሩ ትላንት ለፈረንሳይ ዜና ምንጭ ገልጸዋል። ኢትዮጵያ የሶስትዮሽ ድርድሩ ከስምምነት ቢደረስ ባይደረስም በቀጣይ ዝናባማ ወር ግድቡን መሙላት እንደምትጀምር ማቀዷን አስታውቃለች። የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ከኃላፊነታቸው ለቀቁም። የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነሩ ነው ሲያገለግሉ የቆዩት አቶ አበባ አበባየው ከኃላፊነታቸው ለቀቁም። ላለፉት 2 ዓመታት ገደማ በኮሚሽነርነት ሲያገለግሉ የቆዩት አቶ አበበ በራሳቸው የግል ምክንያት ከኃላፊነት ለመልቀቅ በዶክተር አርከበ ቁባይ ለሚመራው የኢትዮጵያ ኢንቨስትመንት ቦርድ ጥያቄ አቀርበው ውሳኔ ሲጠባበቁ ነበርም። ቦርዱ አቶ አበበ ያቀረቡትን የመልቀቂያ ጥያቄ ሰሞኑን እንደተቀበለው ሪፖርተር ከታማኝ ምንጮቼ ለማረጋገጥ ችያለሁ ብለዋል። በአቶ አበበ ምትክ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ሆኖ በማገልገል ላይ የሚገኙት ሌሊሴ ነሜ እንደሚተኩ ሪፖርተር ጨምሮ ዘግቧል። በኢትዮጵያ ኢኮኖሚያዊ ስነ ልቦናዊና ፖለቲካዊ ጫና ለመፍጠር የተቃጡ የሳይበር ጥቃቶችን ማክሸፉን የኢትዮጵያ ኢንፎርሜሽን መረብ ደህንነት ኤጀንሲ አስታወቀም። የኢንፎርሜሽን መረብ ደህንነት ኤጀንሲ ሰኔ 10 12 13 እና 14 2012 ዓ.ም መቀመጫቸውን ግብጽ ያደረጉ የሳይበር ወንጀለኞች
በኢትዮጵያ ኢኮኖሚና ፖለቲካ ጫና ለመፍጠር የተቃጡ የሳይበር ጥቃቶችን ማክሸፉን አስተውቋል። የሳይበር ጥቃት ሙከራ የተቃጣው ሳይበር ሆሩስ ግሩፕ፣ አኑቢስ ዶታከር እና ሴኩሪቲ ባይፓስ በተባሉ የሳይበር አጥቂዎች አማካኝነት መሆኑን ኤጀንሲው ገልጿል። ወንጀለኞቹ ለረጅም ጊዜ ሲዘጋጁ የቆዩና ኤጀንሲው ሲከታተላቸው የነበሩ ሲሆን በይበልጥ አርብ ሰኔ 12 2012 ዓ.ም እና ቅዳሜ ሰኔ 13 2012 ዓ.ም ከፍተኛ የሚባል የሳይበር ጥቃት ሙከራዎች ማድረጋቸውን ገልጸዋል። በዚህ ጊዜ ውስጥ የ13 የመንግስት አራት መንግስት ያሉን ተቋማት የድረገጽን የማስተጋገል ሙከራ ማድረጋቸውን ኤጀንሲው አስታውቋል። የሳይበር ጥቃት ሙከራው በአገሪቱ የመንግስት አገልግሎት ሰጪ ተቋማት፣ የደህንነት መስሪያ ቤቶችና የግል ድርጅቶች የድረገጽ ላይ ያነጣጠረ ነበር ተብሏል። የሳይበር ጥቃት አድራሽ ቡድኖቹ ኃላፊነቱን የወሰዱ ሲሆን ዋና ዓላማቸውም ከህዳሴ ግድብ ዙሪያ በተለይ በውሃ ሞላል ጋር በተያያዘ ሁሉን አቀፍ ተጽዕኖ በሀገሪቱ ላይ ለመፍጠር በማሰብ እንደፈጸሙም ተገልጿል። የሳይበር ጥቃት የተሰነዘረባቸው ተቋማት አብዛኞቹ በድረገጽ ግንባታ ሂደት ደህንነታቸው ታሳቢ ያላደረጉ ተቋማት፣ በቀጣይነት የደህንነት ፍተሻ ያላደረጉና ከፍተኛ የሳይበር ደህንነት ተጋላጭነት የነበረባቸው መሆኑን የኢንፎርሜሽን መረብ ደህንነት ኤጀንሲ አረጋግጧል። ኤጀንሲው አስቀድሞ ቅድመ ዝግጅት በማድረጉ ምክንያት ይህን መጠነ ሰፊ የሳይበር ጥቃት መከላከል ባይቻል ኖሮ ጥቃቱ በሀገሪቱ ኢኮኖሚያዊ፣ ፖለቲካዊና ስነ ልቦናዊ ጉዳት ሊያስከትል ይችል እንደነበር ኤጀንሲው የገለጸ ሲሆን በመከላከሉም ሊደርሱ የሚችሉ ከፍተኛ አደጋዎችን ማስወገድ መቻሉንና ይህንንም ተግባር አጠናክሮ እንደሚቀጥልበት አሳውቋል። በቀጣይም መሰል ጥቃቶች በስፋት በረቀቀ መንገድና ከተለያዩ ስፍራ ሊሰነዘሩ እንደሚችሉ ግምት ውስጥ በማስገባት ግለሰቦችም ሆነ ተቋማት .et ዶሜንን ከመጠቀማቸው በፊት የድረገጻቸውን ደህንነት አረጋግጠው እንዲጠቀሙ፣ ራሳቸውን ከሳይበር ደህንነት ተጋላጭነት ለመከላከልና አስፈላጊውን የጥንቃቄ እርምጃዎች መውሰድ እንደሚኖርባቸው ኤጀንሲው አሳስቧል። ተቋማት ከኤጀንሲው ጋር በመተባበር ያለባቸውን የደህንነት ተጋላጭነት መድፈን እንዳለባቸውና የተለያዩ የሳይበር ደህንነት ጥቃት ሙከራ ሲያጋጥማቸውም ሆነ ሙያዊ ድጋፍ ሲያሻቸው ለኤጀንሲው በማሳወቅ አስፈላጊውን ትብብርና ድጋፍ ማግኘት እንደሚችሉ አስታውቋል። ባለፉት ሁለት ቀናት ትብብር ላደረጉለት ተቋማትና ግለሰቦች በተለይ ለኢትዮ ቴሌኮምና ለኢኖቬሽንና ቴክኖሎጂ ሚኒስቴር ኤጀንሲው ምስጋና ማቅረቡን ከኤጀንሲው የተገኘ መረጃ ይጠቁማል ሲል ኢዜአ ዘግቧል።